የሀገር ህዝቦች የህዳሴው ግድባችን ግንባታ የጀመረበትን 9ኛ ዓመት በመናከብርበት በዚህ ወሰኝ ወቅት ሁለት ጉልህ ፈተናዎች ገጥመውናል። አንደኛው የኮሮና ወረርሽኝ ሲሆን ሌላኛው ደግሞ ራሱ የህዳሴ ግድብ ግንባታችንን የተመለከተ ጉዳይ ነው። ሁላችንም እንደምናውቀው ለኛ ለሰው ልጆች ትልቁ ጸጋችን ህይወት ሲሆን ይህንን ጸጋ ሊነጥቀን የኮሮና ወረርሽኝ የእያንዳንዳችንን በር እያንኳንኳ ከደጃችን ቆሟል። ቫይረሱ የሚተላለፍበት መንገድ ከሰዎች ለሰዎች ንክኪ ጋር የተገናኝና የሚስፋፋበት መጠን ከጊዜ ወደ ጊዜ እጅግ ፈጣን እየሆነ እንደመጣ በየዕለቱ የምናየው ሁኔታ ሆኗል። በአሁኑ ሰዓት ወረርሽኙ 201 ሀገራት ላይ ደርሷል። ከፍተኛ ስርጭት የተመዘገባቸው 10 ግንባር ቀደም ሀገራት ከጠቅላላ የኮሮና ተጠቂ 80% ይሸፍናሉ። 90% የሚሆኑ የኮሮና ሞት የተመዘገበውም በእነዚህ ሀገራት ነው። የኮሮና ስርጭት ፍጥነት በኢኮኖሚና በስልጣኔ ከፍተኛ ደረጃ ላይ የደረሱትን ሀገራት በከፋ ሁኔታ አዳርሷል። በሀገራችን የቫይረሱ ተጠቂዎች ቁጥር ዛሬ 29 ቢሆንም በሚቀጥሉ ሳምንታት ሊያሻቅብ ይችል ይሆናል። ምናልባትም ሞት ያጋጥመን ይሆናል። አሁን በሽታው ከአዲስ አበባ አልፎ በክልል ከተሞች እየታየ ነው። ለቁጥጥር እንዲያስቸግር አርሶ አደሮችና አርብቶ አደሮች በሚኖሩባቸው መንደሮች እንዳይገባ ሁላችንም መረባረብ ይኖርብናል። በመንግስት በኩል የጥንቃቄ ህጎችን በመጠበቅ ለማስፈጸም የመከላከያና የህክምና ቁሳቁሶችን በየቦታው ለማዳረስ ትኩረት ሰጥቶ እየሰራ ይገኛል። ትምህርት ቤትና መስሪያ ቤቶችን ጨምሮ ሰዎች የሚበዙባቸውን ስፍራዎች እንዲዘጉ፣ በህዝብ ማመላለሻ ትራንስፖርት የሚደረጉ እንቅስቃሴዎች እንዲገደቡና ሌሎች ተያያዥ እርምጃዎች እየተወሰዱ ናቸው። ለእነዚህ እርምጃዎችም ተፈጻሚነት አስፈላጊ የሆነ አደረጃጀቶች ተፈጥረዋል። ውድ የሀገር ህዝቦች፣ በአሁኑ ወቅት ሀገራችን ከምትጠነቅላቸውና በስስት ከምታያቸው ጸጋዎቿ ሁለተኛው የህዳሴ ግድባችን ነው። የህዳሴ ግድባችን ከዕለት ቁርሳችን ቀንሰን በተባበረ ክንድ እየገነባን እዚህ ያደረስነው ብቸኛ ሳይሆን የማድረግ አቅማችንን ያሳየንበት ትልቁ ጸጋችን ነው። ለግድባችን ከፍ ያለ ግምት የምንሰጠው አንድም የሉዓላዊነታችን ምልክት፣ ሁለትም የትስስራችን ገመድ በመሆኑ ጭምር ነው። የፊታችን ክረምት ግንባታው ተገባዶ የውሃ ሙሌት እንጀምራለን። የኮሮና ወረርሽኝ በዚህ ወቅት መከሰቱ ትኩረታችንን ቀንሶ የህዳሴ ግድብ ግንባታችንን በማጓተት ቀላል የማይባል ተጽዕኖ እንደሚያሳድር ግልጽ ነው። በወረርሽኙ ምክንያት ተዘናግተን የግድብ ባለቤት የመሆን ጉዟችንን ማዝገም የለበትም። እስከ ዛሬ አሳድገን ፍሬውን ለማየት የጓጓንለት ልጃችንን አሁን በተጋረጠብን አደጋ ምክንያት ፍሬውን ከማየት መገታት የለብንም። በዚህ ወቅት የኮሮና ወረርሽኝን ለመግታት የምናደርገው ትግል በአንድ ድንጋይ ሁለት ወፍ መምታት የሚያስችለን ወሳኝ ጉዞ መሆኑን በእያንዳንዱ ኢትዮጵያዊ ልብ ውስጥ መታተም አለበት። ቤት በመቀመጥና ቶሎ ቶሎ ንጽህናችንን በመጠበቅ የኮሮና ወረርሽኝን መከላከል በአንድ በኩል፣ የህዳሴ ግድባችን ግንባታው ተጠናቆ በቶሎ የውሃ ሙሌቱ እንዲጀመር በአቅማችን መዋጮቻችንን መላክ በሌላ በኩል ከሁላችንም ይጠበቃል። በእርግጥ ጊዜያችንን በስራ ስናሳልፍ የነበርን ሰዎች ለኮሮና ሲባል ቤት ውስጥ መቀመጥ አስቸጋሪ ነው። ኢኮኖሚያዊና ማህበራዊ ኪሳራዎችን ሊያደርስብን ይችላል። ሆኖም ግን በሌላ መልኩ ካየነው ይህንን አጋጣሚ ለመልካም ተግባራት ልናውለው እንችላለን። ወላጆች ለልጆቻቸው ፍቅር የሚሰጡበት፣ ባለትዳሮች ስለ ቀጣይ ህይወታቸው ምዕራፍ በሰፊው የሚያቅዱበት፣ እንዲሁም ማንበብ የሚፈልጉ ሰዎች ጊዜ ወስደው እንዲያነቡ፣ የሚጽፉ ሰዎች ጊዜ አግኝተው እንዲያሰላስሉ፣ የሚመራመሩ ሰዎች እንዲመራመሩ ትልቅ እድል ይፈጥራል። በዚህ መልኩ ለተወሰነ ጊዜ ወደ ውጭ ከመውጣት ተቆጥበው ቤታቸው የሚያሳልፉ ዜጎቻችን ራሳቸውና ሌሎችን ከክፉ ወረርሽኝ ከማዳን በዘለለ ወረርሽኙ አልፎ ሁሉም ነገር ሲረጋጋ ብዙ መልካም ነገሮችን ማትረፋቸው አይቀርም። ኮሮናን ለመከላከልም ሆነ ግድቡን ለማጠናቀቅ ሁሉም ኢትዮጵያዊ ያለ ልዩነት እንደ አንድ ሰራዊት ሆኖ በማሸነፍ ወኔ መነሳት አለበት። የኮሮና ስርጭትን ለመግታት ከሰዎች ንክኪ ርቀታችንን በመጠበቅና ራሳችንን መግዛት እንደሚገባን ሁሉ ከሌሎች ሀገራት እርዳታ ለመዳን ለግድባችን ግንባታ ቦንዳችንን መግዛት ይጠበቅብናል። የኮሮና ቫይረስ ስርጭት ለመግታት እንዲረዳ በሚል በተዘጋጁ የመልእክት መላኪያ ቁጥሮች አማካኝነት ጥቆማና ድጋፍ ስናደርግ፣ በተመሳሳይ ለህዳሴው ግድብ በ8100 ላይ ኤ ብለን በመላክ የድጋፍ ቤተሰብነታችንን ማረጋገጣችንን እንቀጥላለን።
በዚሁ መልኩ በመጪው ወራት ውስጥ በዝቅተኛ የጉዳት ሰለባ ኮሮናን ከሀገራችን አጥፍተን በአፋጣኝ ህዳሴ ግድባችንን የመጀመሪያውን የውሃ ሙሌት አጠናቀን ሁላችንም ስኬታችንን ለማየት እንደምንበቃ አልጠራጠርም። በእርግጥ በተባበረ ክንድ ከሰራን ኮሮናንም እንከላከላለን፣ ግድቡንም እንጨርሳለን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖር። ፈጣሪ ኢትዮጵያን ህዝቦቿን ይባርክ። መጋቢት 23 2012 ዓ.ም ምረት አብይ አህመድ አሊ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የተወሰኑ አገልግሎቶች ብቻ በቤተክርስቲያን ውስጥ ተወሰኑ አገልግሎት እንዲሰጡ ወሰነች። በዓለም አቀፍ ደረጃ ተከስቶ በአገራችን እየተስፋፋ የመጣውን የኮሮና ቫይረስ ወረርሽኝ ለመግታት እንዲቻል በመላው ኢትዮጵያ የሚገኙ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስን አገልጋዮች ብቻ አገልግሎት እንዲሰጡ ቤተክርስቲያን ወስናለች። ሌሎች የቤተክርስቲያን አገልጋዮች እና ምዕመናን በቤታቸው እንዲወሰኑ ቋሚ ሲኖዶሱ አሳስቧል። የቤተክርስቲያን ዩኒቨርሲቲዎች፣ ኮሌጅ እና የካህናት ማሰልጠኛዎች ለህሙማን ማቆያ እንዲሆኑ በማድረግ መንግስት ተረክቦ እንዲገለገልባቸው ሰጥታለች። መንግስት ችግሩን ለመከላከል የሚያደርገውን ጥረት ለማገዝ የ3 ሚሊዮን ብር ድጋፍ አድርጋለች። በቤተ ክርስቲያን ስር ለሚገኙ ህጻናትና ማሳደጊያዎች አስፈላጊው የንጽህና ቁሳቁስ ድጋፍ ማሰባሰብ እንዲከናወንም ጥሪ አቅርባለች። ከፍተኛ የሰው መጨናነቅ የሚታይባቸው የገበያ ቦታዎችን ለተጠቃሚዎች ደህንነት ሲባል ወደ ሰፋፊና ምቹ ቦታዎች በጊዜያዊነት ሊያዞር እንደሆነ አዲስ አበባ መስተዳደር አስታወቀ። በዚህም መሰረት አትክልት ተራን በጊዜያዊነት ወደ ጃንሜዳ ተቀይሯል። በቀጣይ ቀናትም የሰው መጨናነቅ የሚታይባቸው የግብይት ቦታዎች በተቻለ መጠን የነዋሪዎችን እንቅስቃሴ በማይረብሽ መልኩ ተለዋጭ ቦታዎችን እናዘጋጃለን ሲል አዲስ አበባ መስተዳደር አስታውቋል። በመጨረሻም ከፌዴራል ፖሊስ ኮሚሽን የተሰጠ መግለጫ። በአሁኑ ወቅት የተለያዩ ዓለም ሀገራትን እያሳሰበ ያለው የኮሮና ስርጭት በሀገራችን ኢትዮጵያ እንዳይስፋፋ መንግስት በየጊዜው የተለያዩ መመሪያዎችን ለማህበረሰቡ በመስጠት በቅድመ መከላከል ዙሪያ በርካታ ስራዎችን እየሰራ መሆኑ ይታወቃል። ለሀገር ደህንነት ሲባል መንግስት አስገዳጅ የለይቶ ማቆያ ጊዜ በማውጣት ከውጭ ሀገር የሚመጣ ማንኛውም ሰው ወደ ማህበረሰቡ ከመቀላቀሉ በፊት ለ14 ቀናት በተዘጋጀለት ማዕከል መቆየት እንዳለበት መመሪያ መውጣቱ ይታወሳል። በመሆኑም አቅም የሌላቸው ሰዎች መንግስት ባዘጋጀላቸው የማቆያ ቦታዎች፣ አቅም ያላቸው ደግሞ በራሳቸው ወጪ በተመረጡ ሆቴሎች እንዲቆዩ እየተደረገ ነው። ነገር ግን አንዳንድ ከውጭ ተመላሾች ለ14 ቀናት በመቆየት በቂ ምርመራ ማድረግ ሲገባቸው ከማዕከላቱ የጥበቃ ሰራተኞች ጋር በመመሳጠር አንድና ሁለት ቀን ብቻ እየቆዩ በጎን ወጥተው ወደ ማህበረሰቡ እየተቀላቀሉ መሆናቸውን የተለያዩ ጥቆማዎች ደርሰውናል። የጋራ ደህንነት ለመጠበቅ ሲባል ይህን አስከፊና አደገኛ ወረርሽኝ አስቀድሞ መከላከል እንዲቻል የፌዴራል ፖሊስ ኮሚሽን በግለሰቦቹ ላይ ህግ እርምጃ ለመውሰድ እየተንቀሳቀሰ ይገኛል። በተለያዩ ለይቶ ማቆያ ያላችሁ ሰዎች ለራሳችሁና ለህዝብ ደህንነት ሲባል ባላችሁበት ቦታ ለ14 ቀናት በመቆየት የቫይረሱን ስርጭት ለመግታት በሚደረገው ጥረት የበኩላችሁን አስተዋጽኦ እንድታደርጉ የፌዴራል ፖሊስ ኮሚሽን ያሳስባል። ማህበረሰቡ በለይቶ ማቆያ የቆይታ ጊዜያቸውን ሳይጨርሱ ወደ ማህበረሰቡ የሚቀላቀሉትን ሲመለከት በአቅራቢያው ላሉት የህግ አስከባሪ አካላት ጥቆማ በመስጠት አስፈላጊውን ትብብር እንዲያደርግ ፖሊስ ጥሪውን አቅርቧል። ሌላው ደግሞ በየቀኑ እንደምናደርገው የበሽታው የወረርሽኙ ቁጥር ምን ያህል ደርሷል የሚለውን አሁን በዚህ ሰዓት ይህንን ቪዲዮ ሰራላችሁ 885,000 ደርሷል። ትላንትና 800,000 ነበረ። በ24 ሰዓት ውስጥ እንግዲህ 85,000 ጨምረዋል ማለት ነው። በጣም ነው የሚያስፈራው። እኛ ሀገርም ያለው ትላንትና 26 ነበር፣ አሁን 29 ደርሷል። እንደዚሁም አሜሪካ በከፍተኛ ሁኔታ እየገሰገሰ ይገኛል ማለት ነው። ባህር ዳር እንደዚሁም የተለያዩ አማራ ክልሎች ለ15 ቀን ሙሉ በሙሉ እንደተዘጉ ሰምቻለሁ። ምንም አይነት ነገር ተዘግቷል። አንድ ሰው ስለተገኘ ነው ትላንትና የተረጋገጠው ማለት ነው። በጣም ጥሩ ስራ ነው። ሌሎች ክልሎችም ከትግራይ ውጭ ያሉ ክልሎችም ይህንን ቢከተሉ ጥሩ ነው። ትግራይ በባለፈው ስላደረገች ማለት ነው። ለሰዓቱ የነበሩ መረጃዎች እነዚህ ናቸው። ሼር፣ ሰብስክራይብ፣ ላይክ አድርጉን። አዲስ አወቶች ነን። በያላችሁበት ራሳችሁን ጠብቁ፣ ርቀታችሁን ጠብቁ፣ እጃችሁን ታጠቡ።
በተቻለን መጠን ላላውቁና ሳውቅ በጤና በሰላም ያገናኘን እናመሰግናለን ስላደመጣችሁን መልካም ጊዜ